ጦት በሆነው አስተዳደር ምድራዊ ረኛ ጣች ሀገር ኢትዮጵያ ክብራትና ክብራን ቻናላችን በተሰቦች አክብሮታዊ ሰላምታችን በያላችሁበት ይድረስ የተወደዳችሁ አድማጮቻችን እንኳን ወደ ተመራጩ ሚዲያ በሰላም መጣችሁ ይያለም እነሆ የለቱን ዘገባዎቻችን ከዚህ እንደሚከተለው ማስደመጥ ጀመርን አባይት ነጥቦችን በቅድሚያ ዶክተር ደሳለኝ ጫኔ ጠቅላይ ሚኒስትር አብይ አህመድን ሳይረፍድ በስልጣን ወን ለጊዜው አስተዳደር እንዲያስረክቡ ሲል ጠይቀዋል። ክቡር ጠቅላይ ሚኒስትር እንደኔ እንደ አንድ የህዝብ ተወካይነቴ ብልጽግና ፓርቲ መራሹ መንግስትም ሆነ ፓርላማው አገራችን ከገባችበት የፖለቲካ ቅርቃር ወይም ፖለቲካል ዴድሎክ ማውጣት ስለማይችሉ ስልጣኑን ለጊዜያዊ ሲቪል አስተዳደር እንዲያስረክቡ እና ለአዲስ ምርጫ መንገዱን እንዲጠርጉ መጠየቅ ፈልጋለሁ። አመሰግናለሁ። አቶ ክርስቲያን ታደለ የገንዘብ ሚኒስትሩ አቶ አህመድ ሽዴ ፓርላማውን የማይመጥን ንግግር አድርገዋል ያሉበት የሰሞኑ ፓርላማ ውሎ መነጋገሪያ ሆኗል። በዝርዝር እንመጣበታለን። ማንኛውም የምክር ቤት አባል በስፖንሰርሺፕ ከግለሰብ ወይም ሌሎች ጥቅሞችን ገንዘብ መሰብሰብ አይችልም ይላል። በግል ደረጃ መሰብሰብ አይቻልም። በመንግስት ደረጃ ከተሰበሰበ ደግሞ የግዴታ በመንግስት ቋት ማለፍ መቻል አለበት፣ በመንግስታዊ የፋይናንስ አስተዳደር ማለፍ መቻል አለበት። አሁን ክቡር ሚኒስትሩ የሚናገሩት ንግግር እኔ ለዚህ ምክር ቤት ይመጥናል ብዬ አላምንም። የህዝብ ተወካዮች ምክር ቤት አባላት መንግስት ሊከሱ ነው እየተባለ ነው። ህጻናት በአፍ መፍቻ ቋንቋቸው እንደሚማሩ የሚደነግገውን ዓለም አቀፍና አገራዊ ህግ በጣሰ ሁኔታ ያለ ወላጆች ፍቃድ ህጻናት በአዲስ አበባ ኦሮሞኛ ቋንቋ እንዲማሩ የተደረገ ነው ተብሏል። በትንተናችን ይዘነዋል። የተወደዳችሁ የቻናላችን ቤተሰቦች አዳዲስ መረጃዎች ሲለቀቁ እንዲደርሳችሁ የሰብስክራይብ እና የደውል ምልክቷን አንድ ጊዜ በመጫን ቤተሰብ ይሁኑ። ከታሪክ አለመማር የታሪክን አስከፊ ገጽታ ለመድገም ያስገድዳል። እስከ ፍጻሜው አብሩንታችሁ አይለየን እያልን እንደሚከተለው ማስደመጥ ጀመርን። ሰናይ ጊዜን ተመኘን። ያብንና የምክር ቤት አባል ዶክተር ደሳለኝ ጫኔ ጠቅላይ ሚኒስትሩን ሳይረፍድ ስልጣኑን ለጊዜው አስተዳደር እንዲያስረክቡ ሲል ጠይቀዋል። ጠቅላይ ሚኒስትሩ ወደ ስልጣን ከመጡ ወዲህ ኢኮኖሚው ታሟል፣ ወጣቶች ሀገራቸው ውስጥ ተስፋ በማጣታቸው ስደትን ምርጫቸው አድርገዋል፣ ዜጎች በጠራራ ፀሐይ ይታገታሉ፣ ብልጽግና መራሹ ፓርቲ ሀገሪቱ ከገባችበት ቅርቃር ማውጣት ስለማይችሉ ስልጣኑን ለጊዜያዊ አስተዳደር እንዲያስረክቡ ሲል ጠይቀዋል። ሙሉ አማራ ክልል አዲስ የጦር ቀጠና ሆኗል። ከፊል ኦሮሚያ በተመሳሳይ የጦር ቀጠና ናቸው። ከ200,000 በላይ ሰዎች በመንግስት ቤታቸው ፈርሶ ሜዳ ላይ ወድቀዋል። እንደ ብልጽግና ሹማምንት አባባል ህጋዊ ድሃ ተደርገዋል። በሚሊዮን የሚጠጉ ሰዎች በጦርነቱና በማንነት ጥቃት ተፈናቅለዋል። በሚሊዮን የሚቆጠሩ ዜጎች ህይወታቸውን አጥተዋል። ለዚህ ሁሉ ቀውስ ዋነኛ ተጠያቂው የብልጽግና መንግስትና የርሶ የጠቅላይ ሚኒስትሩ የወደቀ አመራር ነው። የተከበሩ ዶክተር ደሳለኝ ጫኔ ለጠቅላይ ሚኒስትር አብይ አህመድ ካነሷቸው ጉዳዮች መካከል ነው። ይህ በእንዲህ እንዳለም አቶ ክርስቲያን ታደለ የገንዘብ ሚኒስትሩ አቶ አህመድ ሽዴ ፓርላማውን የማይመጥን ንግግር አድርገዋል ያሉበት የሰሞኑ የፓርላማ ውሎ መነጋገሪያ ሆኗል። የገንዘብ ሚኒስትሩ አቶ አህመድ ሽዴ ፓርላማውን የማይመጥን ንግግር አድርገዋል በሚል በፓርላማው ተተችተዋል። የብልጽግናው መንግስት ከ98 በላይ የተቆጣጠረው ፓርላማ ላይ የተለየ ሀሳብ ማንሳትና ከሌሎች የፓርላማ አባላት በተሻለ ጥያቄዎችን ያነሳሉ የሚባልላቸው የአማራዊ ቁርጥ ቀን ልጅ አቶ ክርስቲያን ታደለም የገንዘብ ሚኒስትሩን የሞገቱበት ጥያቄ የሰሞኑ መነጋገሪያ ሆኗል። ከዚህ ቀደም የብልጽግናው መንግስት ፋሽስት ነው ሲሉ የተደመጡት አቶ ክርስቲያን ታደለም አሁን ደግሞ ያገዛዙን የገንዘብ ሚኒስትር አቶ አህመድ ሽዴ ምክር ቤቱን የማይመጥን ንግግር ተናግሯል በሚል ሲተቹ ተሰምተዋል። የመንግስት የመገናኛ አውታሮች ትኩረት በተነፈጉትና አቶ ክርስቲያን ታደለ የገንዘብ ሚኒስትሩን አቶ አህመድ ሽዴን በመወገቱበት የሰሞኑ የፓርላማ ውሎ እንደተለመደው ለየት ባለ ሁኔታ የስነ ስርዓት ጥያቄ ሲያነሱም ተደምጠዋል። የገንዘብ ሚኒስትሩ አቶ አህመድ ሽዴ ያለቃቸውን የቤተ መንግስት ግንባታ ተገቢነት ለማብራራት ሲጥሩ፣ የፓርላማ አባላቱ አቶ ክርስቲያን ታደለ ግን የመንግስትና የፓርላማው ህግ እየተጣሰ ባልተገባ መንገድ ገንዘብ እየፈሰሰ
ባለበት ፕሮጀክት ላይ ተጠያቂነት እንዳይሰፍን የሚያደርገውን ትችት ሚኒስትሩ አቶ አህመድ ሽዴን ምክር ቤቱን የማይመጥን ሪፖርት አቀረቡ በማለት ተናግረዋል። ለአቶ ክርስቲያን ታደለ ጥያቄ ምላሽ አሉትን ሐሳብ የተናገሩት የገንዘብ ሚኒስትሩ አቶ አህመድ ሽዴ በበኩላቸው ጠቅላይ ሚኒስትሩ ለቤተ መንግስት ግንባታ ብለው ምክር ቤቱን ገንዘብ አልጠየቁም፣ በምክር ቤቱ ያልጸደቀ ገንዘብ ደግሞ መስሪያ ቤታችን አይመለከተውም ብለዋል። ምንጩ በውል ባልታወቀ ፋይናንስ የተገነቡና በህዝብ መሬት ላይ እየተሰሩ ያሉት ነገር ግን ባለቤታቸው ማን እንደሆነ የማይታወቁት እነዚህ ፓርኮችና ሪዞርቶች የሀገሪቱን ዋጋ ግሽበት ማባባዝ የራሳቸውን ሚና እንደሚወጡ ቢታወቁም ሚኒስትሩ ግን እነዚህን ፕሮጀክቶች የመቆጣጠር ግዴታ እንደሌለባቸው ሲያስረዱ ተደምጠዋል። ይህ በእንዲህ እንዳለ የገንዘብ ተወካዮች ምክር ቤት የህዝብ ተወካዮች ምክር ቤት አባላት መንግስትን ሊከሱ ነው እየተባለ ነው። የፓርላማ አባላቱ አስፈጻሚው አካል ወደ ፓርላማ ሳያመጡ በሚኒስትሮች ምክር ቤት አጽድቆ ተግባራዊ ያደረገው የቋንቋ ፖሊሲ ህገ ወጥ ነው በማለት ወደ ክስ ሊያመሩ እንደሚችሉ ምንጮች ተናግረዋል። በሰሞኑ የፓርላማ ውሎ ረጅም ሰዓት ወስዶ ያከራከረ ጉዳይ ነው የሚሉት የፓርላማ ምንጮች ሚኒስትሮች ምክር ቤት አንድ ወይንም ሁለት የስራ ቋንቋ እንዲኖር መወሰኑን ተከትሎ በአዲስ አበባው አስተዳደር በስራ ላይ መዋሉ በምክር ቤቱ አባላት ላይ አከራካሪና ውዝግብን አስነስቷል እየተባለ ነው። ይህ በጠቅላይ ሚኒስትሩ ካቢኔ ወጥቶ የተፈጸመ ነው የተባለው ፖሊሲ ህጻናት በአፍ መፍቻ ቋንቋቸው እንደሚማሩ የሚደነግገውን ዓለም አቀፍና አገራዊ ህግ በጣሰ ሁኔታ ያለ ወላጆች ፍቃድ የ3ኛና የ4ኛ ክፍል ህጻናት በአዲስ አበባ ትምህርት ቤቶች ኦሮሞኛ እንዲማሩ የሚያስገድድ መሆኑን የምክር ቤቱ አባላት ተናግረዋል። ፖሊሲው የተወካዮች ምክር ቤት ሳያውቀው ተግባራዊ እየተደረገ መሆኑ ህገ ወጥ ነው ያሉት አባላቱ በዚህ ጉዳይ ትምህርት ሚኒስትሩና አባላቶቻቸው ለማብራራት ቢሞክሩም ስህተቱን ግን ማስተባበል አልተቻለም ተብሏል። የፓርላማ አባላቱ ጉዳዩን በውይይት መፍታት ካልተቻለ ወደ ፍርድ ቤት እንወስደዋለን ሲሉ ተደምጠዋል ሲል የፓርላማ ምንጮቻችን ተናግረዋል። አገራችን ኢትዮጵያ ዛሬ በጣም አስጊ ሁኔታ ላይ ትገኛለች። ለዓመታት የተከማቹ ችግሮች ሳይቃለሉ በላያቸው ላይ እንደ መርግ የሚከብዱ ችግሮች ይቆለላሉ። ለመፍትሄ የማይጨነቁ እድሜ ልካቸውን ጥያቄ ሲያሽጉድጉዱ ቅርም አይላቸውም። የሚላስና የሚቀመስ የሌላቸው በርካታ ሚሊዮኖች ባሉባት ሀገር ውስጥ የጥቂቶች ውሎና አዳር አንገብጋቢ ጉዳይ ሆኖ ሀገር ይታመሳል። ይህ ደግሞ የኦነግና ኢህአዴግ መራሹ ኃይል ትልቁ ማሳያ ነው። መፍትሄው እጃቸው ላይ ሊኖር የሚገባቸው አዋቂ ነን የሚሉ ታዋቂዎች ቀላሉን ጉዳይ እያወሳሰቡ መከራውን ያበዙባታል። በብሔርተኝነትና በህብረ ብሔራዊነት ተደራጅተው ቁም ስቅሉን ያሳዩታል። ታሪካዊ ጥላቶች ጊዜ ጠብቀው ነገር እየፈለጉ ጭምር ካለፉት ስህተቶች አለመማር ለመማር ፍላጎት አያሳዩም። ከሀገር ህልውና በላይ ራሳቸውን እንዳገዘፉ ጉልበተኞችም ሆነ መሰሪዎች ሲባል የህዝብን ተስፋ ማምከን ለውድቀት ይዳርጋል። የኢትዮጵያ ህዝብ ለዘመናት ከሚጫወቱበት ድህነት፣ ኋላቀርነትና ጉስቁልና ማላቀቅ የዚህ ትውልድ ታሪካዊ ኃላፊነት ሆኖ ሳለም በሰበብ አስባቡ ተያይዞ ለመጥፋት የሚደረገው አጓጉል ድርጊት በፍጥነት መቆም ይኖርበታል። ከታሪክ አለመማር የታሪክን አስከፊ ገጽታ ለመድገም ያስገድዳል። ኢትዮጵያ የነካ ሁሉ ረብት አይኖረውም። ድል ለኢትዮጵያና ህዝቦቿ። ኢትዮጵያ ልጇ ጥረት ታፍራና ተከብራ ለዘላለም ትኖር። ፈጣሪ ኢትዮጵያና ህዝቦቿን ይባርክ። ኢትዮጵያ የሁላችን አገር ነች። ሰው ከሆነ የሰው ልጅ ሰው በሆነው ብቻ ማክበር ይጠበቃል። ዘረኝነት ይውደም። ኢትዮጵያ የአፍሪካ ጀግነትና የነጻነት ተምሳሌት አገር ነች። ክቡራትና ክቡራን አድማጮቻችን ለሰዓቱ ብታደምጧቸው ያልናቸው ሀገራዊና ዓለም አቀፋዊ መረጃዎች የተሰማችሁ ናቸው። በርከት ያሉ አዳዲስ መረጃዎች በየጊዜው ሲለቀቁ ቀድመው እንዲደርሳችሁ ሰብስክራይብ እና የደወል ምልክቷን ይዘው መጫን ቤተሰብ ይሁኑ እያልን ቻናሉን ሰብስክራይብ ያደረጋችሁ ደግሞ ላይክ፣ ኮሜንት እና ሽር ማድረግ ቻናላችን እንድትደግፉ እያስታወስን በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳርቻችን እንቆይ፣ ሰናይ ጊዜን ተመኘን።